እንኳን ለብርሃነ ትንሳኤ ዋዜማ በሰላም አደረሳችሁ በድጋሚ ለማለት እንወዳለን ቅዳሜ ከሰዓታችን ቀጥሏል እንግዲህ በህይወት አጋጣሚ የተተፋፉ ሰዎችን የምናገናኝበት ፕሮግራም ላይ ነው የምንገኘው ዛሬ እንግዳችን አለች ማነች ከወዴት ነች የሚለውን ከጸገነት ካንቺን ስፖሻል አው ሊዲያ ትባላለች እንግዲህ ወላጅ አባቷ ነው የምትፈልገው ሊዲያ እንኳን ደህና መጣሽ እንኳን አደረሰሽ ለብርሃነ ትንሳኤው ያው ዋዜማው ላይ ነግለነው እስካውሪን ስለ ራስ ሻውሪን ስለ ቤተሰብሽ አባትሽ ነው የምትፈልገው በምን አጋጣሚ ተለያያችሁ ከወልደትሽ ብጀምርልን ደስ ይለኛል እሺ የተወለድኩት ሐረር ነው ሐረር ሸዋበር ነበር የሚኖሩት ቤተሰቦቼ የተወለድኩት ህይወት ፋና አባቴና እናቴ አብሮ ነበር የሚኖሩት እዛ ያያለን አባቴ ሽመልስ ፋንቴ ነው የምፈልገው ሽመልስ ፋንቴ ነው ማለት ነው እናቴ ትግስት ዘውዱ ትባላለች ቤተሰቦቼ የነበሩት ድሬዳዋ ነው አባቷ እዛን ያደገችው እሷ እና እሱ በስራ አጋጣሚ ድሬዳዋ ምናምን ይመጣና ተገናኝተው እና እንደዚህ እሁድና ቅዳሜ ምናምን ሲሆን መቶ በሞተር ወደዛ ምናምን ይወስዳት ነበርና ጥሩም ግንኙነት ነበራቸው አክስቴ ናት የነገረችኝ እዛ ያለችው ከዛ እኔ ተወለድኩ በመሐር እዛው ሐረር ማለት ነው አብረው የኖሩ ሐረር እኔ ተወለድኩ አብረው ይኖሩ ነበር እኔ አንድ አመት ሲሆነኝ አባቴ በስራ ምክንያት ወደ አዲስ አበባ መጣ የተወለድኩት ህይወት ፋና ነው ህይወት ፋና ምሰራ ዘመድ አለችው ያክስቱ ልጅ ማለት ነው አባትሽ አዎ እሺ ሽዋን ግዛው ትባላለች ሽዋን ግዛውማ እስካሁን በተው ታቀፈ ነው ያባቷና የህክምና ባለሙያ ነች የህክምና ባለሙያ ነበረች እሺ እዛ ነው የሚኖሩት ነበር ከዛ ስራ ምክንያት ወደ ሽሮ ሜዳ መጡ እዚህ ሽሮ ሜዳ ወደ አዲስ አበባ መጣ ሽሮ ሜዳ አካባቢ ደግሞ እህቱ ነበረች እህቱ ነበረች እዛ ነው የተቀመጥነው እንደመጣን እዛ ነው የተቀመጥነው እዛ ለተወሰነ ጊዜ ተቀምጠው ያው አለመስማማት አለ መሰለኝ ያው ሶቪስ ተቀመጭ ምናምን እንደዚህ እና እዛ ስላልተስማሙ ቤተሰቦቹ ደግሞ የሱ የፋዘር ማለት ነው ወደ ደብረ ብርሃን ጅሩ ከተማ ነው ጅሩ ጅሩ አባቱ ቄስ ናቸው ፋንታይ ማለት ነው እና ወደዛ ሄደች እሷ እሱ እዚ ሆነ ማለት ነው እኛ ሁለታችን ቤተሰብ ጋር ሄደች አዎ ሁለታችንን እዛ ወሰደ ቤተሰቦቹ ጋር ከዛ እዛም አልተመቻትም እሷ ስላልተመቻት ምናምን እዚ እና አባትና እናቷ እሷም ተለያይተው ነው የሚኖሩት እናቷ እዚ ሞጆ አካባቢ አባቷ ደግሞ ድሬዳዋ ያደገችው እሷ አባቷ ጋር ድሬዳዋ እና እዚ ስለነበረች ወደ እናቷ ጋር ሄደች ማለት ነው እኔ ይዛኝ ልጅ ነኝ አንድ አመት ልጅ ነኝ ነበርኩ ዛኔ ሄደችው እናቷ ጋር እዛ ከሄደች በኋላ እንደዚህ ታሪኩን ስሰማ ድጋሚ የኔ ንቃዎች ምናምን ለማምጣት ሽሮ ሜዳ አካባቢ መጣ ነበርና ማለት ያው አባቴ በጣም እንደሚወደኝ ምናምን ነግራኛለች በጣም ይወደኝ እንደነበር ነግራኛለች ስትመጣ አቀይ ምናምን ቃሉ ሰድ በቃ ማለት አብረን መኖር አንችልም ከእንግዲህ በኋላ ምናምን ስትለው ያው ነገሮች እስከሚስተካከሉ ይመስለኛል እኔ እንደምገምተው ማለት ነውና አይ እሷ ደግሞ ትንሽ ለህኛ ስለነበረች በቃ አልፈልግም ምናምን ትለዋለች እሱ ደግሞ ልጅን ስጭኝና አቃሽን ወሰጂ ሲላት አንብ ያለችው በአጋጣሚ እኔ የመጀመሪያ ስሜ ሶስና ነበር አክስቴ እንደነገረችኝ እዚ ከመጣው በኋላ ነው ወደ ሞጆ ስመጣ ነው ሊዲያ ከሁለት አንዱ ተብሎ ሊዲያ የተባለው ማለት ነው ሶስና ስለዚህ አባት ስሜ ደግሞ ኪያ ነው ኪያ በሚለው ሊያቅ ይችላል ሶስና ሽመልስ ፋንታይ የቤት ስለሚ ደግሞ ኪያ ኪያ ከዛ እናትና አባትሽ ተለያዩ ማለት ነው ወደ እሱ ሽሮ ሜዳ ነው ከህቱ ጋር ነው ያለው ከህቱ ጋር ነበር እሷን እዛ ከላካት በኋላ ወደ ጅሩ ቤት ወጡ ጋር ከዛ እሱ ሳያቅ ነው ወደዚህ የመጣችው እናቷ ጋር ማለት ነው እናቷ አይት ናቸው ሞጆ ሞጆ እሺ እዛ መጣች በቃ ከዛም በኋላ ቀይን ምናምን ብላ ስትመጣ ወደ ሽሮ ሜዳ ተመልሳ ያው ልጅን ስጪኝ ቃሽናል ሰጠም ያላት እሱ ደሞ እሷ ደሞ እኔ አልሰጠም ልጄን አለች ከዛም በኋላ በምንም ምክንያት አልተገናኙም ማለት ነው እኔም ዳግሞ ያባቴን መለው ደረጃ ማለት ነው አሁንም ተጠራበት እሱን ያሳደገኝ እግዚአብሔር ይመስገን እኔ ምንም ጉሎብኝ አላደኩ እስከ 13 አመቴ ማለት ነው የታደክሽ እስከ ሞጆ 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 ነው የታማርኩት አሃ ያሳደክሽ ደረጃ ማለት እንጀራባትሽ ወይስ አዎ እንደዛ እንጀራባትሽ ማለት ነውና እኔ ነበርኩኝ እኔ ነኝ ያለሁት ማለት እሱም አልወለዱም
ከዛ እናቴ የ8ኛ ክፍል ተማሪ ሆኜ ነው ሞተች። ሞጆ አሷ ካረፈች በኋላ እንደ ዳግሜ እናቴ ሆነ ያሳደገችኝ ደግሞ አክስቴ ናት። የእናትሽ? አዎ። እሷም ዳግሜ እናቴ ናት፣ ከእናትም በላይ ናት። እናት የሚያደርገውን ሁሉ ያደረገች እስካሁን ድረስ አሳድጋኛለች። አሁንም እሷ ጋር ነኝ። የት ናት? ሞጆ ናት። እዚህ አዲስ አበባ ናት። አዲስ አበባ ናት። አዲስ አበባ ናት። እስከ 12 ከተማርኩ በኋላ እኔ የመጠየቅ እድሉ አልነበረኝም። ድሬዳዋ የነበረች አክስቴ ያለች እዛ ማለት ነው። አያቴ እዛ ነው፣ አያቶች ይዛሉ፣ ወንዱ አያቴ ማለት ነው። እና በደንብ የምታውቀው አክስቴ የነበረች እና ስጠይቃት ምናምን ልትነግረኝ ፍቃደኛ አይደለችም። ስለ አባትሽ የአባት ችግር ካለብሽ በአያትሽ መጠራት ትችያለሽ፣ በዘውዱ ነው የምትለው እሷ፣ በእናቴ አባት ማለት ነው። ከዛ በኋላ እኔም እንደዚህ ማለት የመፈለጉ አጋጣሚ ኖሮኝ ምናምን እስቲ ቆይ ሀረር ሄጄ ለምን እዛ ቦታ አልፈልግም ብዬ ሄድኩኝ ማለት ነው። አባቴን ማለት አክስቱ እዛ ሰፈር ስለነበረች ማለት እና እዛ ሲሄድ እዛም ሰፈሩ ፈርሷል ይኖሩበት የነበረው ሸዋ በር አካባቢ እና ሸዋን ግዛው የምትባለው እዛ ህይወት ፋና ትሰራ የነበረችው እሷ ደግሞ በስራ አጋጣሚ ከዛ ወደ አዲስ አበባ እሷ መጣለች። ስልኳን ቀይራለች ጓደኞቿን ስጠይቅ ማለት ነው። ከዛ በቃ ተውኩት። አንዴ ብቻ ነው ሄጄ ጠየቁት መፈለግ ተውኩኝ ማለት ነው። ሽሮ ሜዳስ እህቱ ጋር ጎቴ ሄዶ ነበር ከዚህ በፊት እና ቦታው ሰፈሩ ፈርሷል። ሶ አሁን የሚፈለጉት አቶ ሽመልስ ፋንታዬ ናቸው። አባትሽ፣ ወላጅ አባትሽ፣ እናትሽ ወይዘሮ ትግስት በህይወት የሉም። እንዲሁም መረጃዎቹን እንትን ካረግን ይህም ፕሮግራም እንግዲህ በአባትሽ ወገንም ያሉ በእናትሽ ወገንም ያሉ ወይ አባትሽን የሚያውቁ ባይዛመዱ የሚያውቁ ብዙ ሰዎች ሊነግሯቸው ይችላሉ። ሁልጊዜም እንግዲህ እንደምንለው ተፈላጊና ተፈላጊ የመጠፋፋት ነገር ሊሆን ይችላል። እሳቸውም እየፈለጉች ሊሆን ይችላል በመረጃ ጦት። ስለዚህ ለእሳቸው መልእክት ካለሽ ለአባትሽ ፊት ለፊት እስኪ ንገሪያቸው። አባቴ ማለት ያው እግዚአብሔር ይመስገን እኔ ምንም ጎሎብኝ አላደግኩም። አሁንም ከሱ ምንም የምፈልገው ነገር የለም። ይወደኝ እንደነበርና የሆነ ማለት እሱን እንደምመስል ደግሞ ሁሌ አጎቴ የሚናገረኝ ነገር አለና እሱ በጣም ቆንጆ ረጅም ነው አንቺ በማብተሽ ነው ምናምን ይለኛል። እና እሱም ማወቅ እፈልጋለሁ አባቴ ማየት ይወደኝ እንደነበር። እኔም እስካሁን ድረስ ሳላቀው እንኳን እወደዋለሁ፣ በጣም ነው የምወደው። እና ፎቶውን እያየው ማለት ነው ባገኘው ብዬ የምመኘው ሰው ነው። እና አባቴም ማለት ነው እሱ እንኳን ያው የእግዚአብሔር ፍቃድ ሆኖ ላይኖር ይችላል በህይወት ማለት ነው። ባይኖር እንኳን ዘመዶቹን ባገኝ ደስ ይለኛል። ምክንያቱም ዘመዶቼ ናቸው፣ ስጋዎቼ ናቸው እና ማለት ነው ባገኛቸው ደስ ይለኛል። እህት ወንድምም ወልዶልኝ ከሆነ ደስ ይለኛል ብቀበላቸው ማለት ነው። እና ያው ያለመገጣጠም የህይወት አጋጣሚ አለያይቶናል እና በየትኛውም አጋጣሚ በየትኛውም ሁኔታ ላይ ቢሆን እኔ ልጁ ነኝና እቀበለዋለሁ አባትነቱን ማለት ነው። አባትነትን እፈልጋለሁ፣ ዘመዶቼን እፈልጋለሁ። ያው የምታውቁ ካላችሁ ብትነግሩኝ ደስ ይለኛል። መልካም። ያው እንግዲህ ይህን ፕሮግራም የምትከታተሉ ምናልባት አቶ ሽመልስ ፋንታዬ ራሳቸውም ሊከታተሉት ይችላል። ስክሪኑ ላይ የራሳቸው ፎቶግራፍ አለ፣ የወላጅሽ እናትሽም ፎቶግራፍ አለ። አሁን በህይወት ባይኖሩም እንግዲህ ለማስረጃነት በጣም ይጠቅመናል እና ፎቶግራፋቸው የሁለቱም አለ። እንግዲህ አሁን ሊዲያ አድጋ አባቷን እየፈለገች ነው፣ እናቷን በህይወት የለችም። ይህን ፕሮግራም የምትከታተሉ የዚህ መረጃ በተለያየ አጋጣሚ የሚደርሳችሁ ሰዎች ከታች ባለው ቁጥር መረጃውን እንድታደርሱን ስንል እኛም እንጠይቃለን። ሊዲያ እንግዲህ አባትሽ በህይወት ኖሮ ተገናኝታችሁ ማየት እንፈልጋለን። ለዛ ቀን ያብቃሽ ነው የምንለው። አሜን። አመሰግናለሁ። መልካም። እንግዲህ የተፈላጊ አቶ ሽመልስ ፋንታዬ ታሪክ ይህንን ይመስላል። መልካም እድል ይገጥምሽ በድጋሚ እንመኝልሻለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ። ቀራንዮ ላይ ታየ